በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ ክርስቶስ ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራን ልጆች ውድ የዩቱብ ተከታታዮች በያላችሁበት ሰላማችሁ ብዛ። እንኳን ለቁስቋም ማርያም አደረሳችሁ እያልኩኝ ዛሬ አጠር ያለ አስተማሪ ነገር ይዤላችሁ መጥቻለሁ። የዚህ አስተማሪ ነገር ርዕሱ ሶስቱ ዛፎች ይባላል። ከዛ በፊት ግን ለቻናሌ አዲስ የሆናችሁ ሰብስክራይብ አድርጉ፣ ከኔ ጋር የሆናችሁ ቤተሰቦች ደግሞ ላይክ፣ ኮሜንት፣ ሰብስክራይብ ስላደረጋችሁኝ ድጋፍ አስተያየታችሁን ስለምትሰጡኝ በጣም አመሰግናለሁ። አሁንም አስተያየታችሁ አይለኝ፣ የእናንተ አስተያየት ለእኔ ብርታቴ ነው። መጠየቅ የምፈልጉት ጥያቄ ካለ ኮሜንት ላይ ያሳውቁልኝ። ፍጹም በሆኑ በክርስቶስ ፍቅር ወዳችኋለሁኝ፣ አከብራችኋለሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ከምናየው ከምንሰማው መከራ እሱ ይሰውርልን። ዛሬ ይዤላችሁ ወደ መጣሁት ወደ ሶስቱ ዛፎች ታሪክ አመራችኋለሁ። መንፈሳዊ ትምህርት አለው። እስከ መጨረሻው ቆይታችሁ እንድትከታተሉኝ በትህትና ጠይቃለሁ። ሶስቱ ዛፎች። በአንድ ኮረብታ ጫፍ ላይ የተተከሉ ሶስት ዛፎች ነበሩ። እነዚህ ዛፎች ወደፊት ተስፋቸውና ህልማቸውን ምን እንደሆነና ምን መሆን እንደሚፈልጉ መወያየት ጀመሩ። የመጀመሪያው ዛፍ ታላቅ ንጉሥ የሚተኛበት አልጋ ለመሆን እመኛለሁ። ዙሪያዬን በልዩ ቅርጽ ተሰርቼ ሰው ሁሉ እንዳከብረኝ ዝናዬ እንዲነገር ፈልጋለሁ አለ። ሁለተኛው ዛፍ ይህን ሲሰማ የራሱን የተለየ ምኞት ተናገረ። እኔ ደግሞ የምጓጓው ታላቅ መርከብ ሁኜ ለመሰራት ነው። በዓለም ላይ እጅግ ዝነኛ የሆኑ ነገስታት በእኔ ላይ ተሳፍረው እንዲሄዱና ከጥንካሬ የተነሳ ሰዎች እኔ ላይ በመስፈራቸው ያለ ስጋት እንዲጓዙ ነው የምፈልገው አለ። መርከብ ሆኖ በባህር ላይ ሲንሳፈፍ በአይን ህሌናው እየታየው። ሶስተኛው ዛፍ ግን ዛፍነቴን ብታው ያንዘፈዝፈኝ አለ። እኔ የምፈልገው ከዚሁ ሳልነቃነቅ ረዥም ዛፍ ሁኜ ወደ ላይ ማደግ ነው። እጅግ ከፍ ብዬ አድጌ የዛፎች ሁሉ ንጉሥ ሁኜ ለሰማይ እጅግ ቅርብ ሁኜ ሰዎች በእኔ መሰላልነት ወደ ገነት እንዲገቡና እኔን ባዩ ቁጥር ፈጣሪያቸውን እንዳስታውሱ ፈልጋለሁ አለና ምኞቱን ተናገረ። ይህ ተናጋሪው እንደጨረሱ አናጢዎች ወደ እነዚህ ዛፎች መጡ። አንደኛው አናጢ የንጉሥ አልጋ ለመሆን የሚመኘውን ዛሬ ቅርብ አለና ካየው በኋላ ይህ ዛፍ ጠንካራ ይመስላል፣ ወስጄ ለቤት እቃ ስራዎች ሸጠዋለሁ አለ። ይህን የሰማው ዛፍ የንጉሥ አልጋ ሆኖ የመስራት ህልሙ እውን እንደማይሆን በመተማመን ፈነደቀ። አናጢ ወስዶ የሸጠላቸው እንጨት ሰሪዎች ግን የዛፉን ህልም ሳይረዱ የንጉሥ አልጋ አድርገው በመስራት ፋንታ የከብቶች የሳር ድርቆሽ ማስቀመጫ ሳጥን አድርገው ሰሩትና በአንድ በረት ውስጥ ተጣለ። ሁለተኛው አናጢ የንጉሥ መርከብ ሆናለሁ ብሎ የሚመኘውን ዛፍ ቀረብ ብሎ አየውና ይህ ዛፍ ጠንካራ ይመስላል፣ መርከብ ወደሚሰሩ ሰዎች ወስጄ ባሳየው ጥሩ ዋጋ ያወጣልኛል አለ። ዛፉ ስዕለቴ ሰመረ ብሎ ተደሰተ። ሆኖም መርከብ ሰሪዎች ምኞቱን ሳያውቁ ቆራርጠው በርከት ያሉ የአሳ ማጥመጃዎች ጀልባዎችን ሰሩበት። መርከብ ሆናለሁ ብሎ የተመኘው ይህ ዛፍ አሳ አጥማጅነትን ጭኖ የተንሳፈፈ የንጉሥ መርከብ ሲያንሳፍ ተመልካች ሆነ። ሶስተኛው ዛፍም በመጥረቢያው ሲቆርጡት የዛፎቹ ንጉሥ ሆኖ ከፍ ብሎ የማደግ ህልሙን አብረው ቆረጡት። ከብዙ ዓመታት በኋላ አንዲት የጸነሰች ባልቴትና ከአንድ አረጋዊ ጋር ቤተልሔም በሚባል የይሁዳ ከተማ መጣች። በወቅቱ ማደሪያዋ ስፍራ ስለነበር በከብቶች በረት ውስጥ ለማደር ገቡ። ጸንሳ የነበረችውም ልጁን በበረት ውስጥ ወለደችው። የምኝታ ስፍራ ስላልነበር ሕንፃውን የከብቶች የሳር ድርቆሽ በሚቀመጥበት ሳጥን ውስጥ አስተኛችው። የዛን ቀን ለተወለደው ህፃን ከሩቅ የመጡ ነገስታት ሳይቀሩ ስጦታን አመጡለት። የንጉሥ አልጋ መሆን ይመኝ በነበር የዛፍ ሳጥን ሆኖ ቢሰራም የነገስታት ንጉሥ ምኝታ ሆነ። ይህ ከሆነ ከሰላሳ ዓመት በኋላ የአሳ ማጥመጃ ሆኖ በተሰራው ጀልባ ላይ ከአውታሩ በተለየ ሁኔታ 13 ሰዎች ተሳፈሩበት። የንጉሥ መርከብ ለመሆን የተመኘው ይህ ጀልባ በጀልባይቱ 13 ተሳፋሪዎችን ተሸክሞ ሲመረር በጉዞ መካከል ድንገት ትልቅ ማዕበል ተነስቶ መርከቧን ያናውጻት ጀመረ። ተሳፋሪዎች ጀልባውን ለመቆጣጠር ታገሉ። ከመካከላቸው ግን አንዱ ተሳፋሪ ተኝቶ ነበር። ሞገዱ እየባሰ ሲመጣ የተኛውን ሳፋሪ
ተሳፋሪ ስንጠፋ አይገድህምን ብለው ቀሰቀሱት። እሱም ተነስቶ ማዕበሉን ገሰጸው። ጀልባውም እንደተመኘው የጫነው የነገስታት ንጉስ እንደሆነ ተረዳ። ይህ ከሆነ ከሁለት ዓመት በኋላ ደግሞ የዛፉ ንጉስ ለመሆንና ወደ ሰማይ መውጫ መሰላል ለመሆን የተመኘው ዛፍ አምጥተው ለአንድ ወንጀል ለሌለበት ንጹህ አሸከሙት። ከተራራ ጫፍ ሲደርሱም በሸክሙ እንጨት ሲቀሉት እንደተሰቀለ ምድር ለሶስት ሰዓት ጨለመች። ብዙ ተአምራት ተፈጸመ። ይህ ዛፍ እንደተመኘው የእጽዋት ሁሉ ንጉስ ሆነ። ሰዎች በእሱ መሰላልነት ወደ ገነት ገቡ። እሱ ያየው ሁሉ ፈጣሪያቸውን ያስተውላሉ። በሁላቸውም ሕሊና ውስጥ የእነዚህ ዛፎች ሕልም የተበላሹ ገና ያንን ጊዜ ወዳላሰቡበት ስፍራ ሲጣሉ ነበር። ነገሩ አበቃ ብለን ስናስብ ግን የሶስቱም ምኞት ተሳካ። ይህ ጥንታዊ ታሪክ ምሳሌ እንጂ እውነተኛ ታሪክ እንደሆነ ግልጽ ነው። በዚህ ታሪክ ውስጥ ግን አንድ እውነት አለ። በህይወታችን ውስጥ እኛ አበቃልን ስንል እግዚአብሔር ስራውን ይጀምራል። የሰራዊት ጌታ እግዚአብሔር የላቀ የተቆረጠ ነገር ግን በምድር ላይ ሁሉ መካከል ይፈጸማል። ኢሳይያስ ምዕራፍ 10 ከቁጥር 23 ላይ። ለዛሬ ይዤላችሁ የመጣሁት ድንቅ የሆነ የተማርኩበት አስተምሮኝ ያገኘሁት ምንባብ ሶስቱ ዛፎች በተሰኘ ደስ የሚል ታሪክ ይህ ነበረ። ሁላችንም እንደምናየው ጓደኞቼ፣ አለቀልን፣ እንደዚህ ሆን፣ በእኛ ሀሳብ መሰረት የሆነ ነገር አቅድን፣ ያ እቅዳችን ሲበላሽ ካሁን በኋላማ አለቀልን ብለን ስንል እግዚአብሔር ግን ስራውን እንደሚጀምር በእምነትና በጽናት ከለመነው በስተ መጨረሻም ቢሆን ሀሳባችን እንደሚያሳካልን ከነዚህ ከሶስት ዛፎች ተረድተናል። እኛም ቢሆን እግዚአብሔር ለእኛ ያለውን ነገር በመጨረሻውም ይሁን በመካከለኛው ወይም በመጀመሪያው ነገሮችን ይሰጠናል። ከኛ ግን የሚጠበቀው እግዚአብሔር እንደሚያደርግልን አምነን በእምነት እግዚአብሔርን መጠበቅ ነው። ውድ ጓደኞቼ ስለነበረም ቆይታ እጅግ በጣም አመሰግናለሁ። ከወደዳችሁት ላይክ፣ ኮሜንት፣ ሰብስክራይብ፣ ሼር ማድረጋችሁን አትርሱ። ጓደኞቼ እግዚአብሔር አምላክ ሀገራችን ይጠብቅልን። በያላችሁበት ሰላም ክርስቶስ ይብዛላችሁ።